በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ ሀርአብሩክ። ጸሎተ አንድ አምላክ የሚሆን በአብና በወልድ ወመንፈስ ቅዱስ ስም አምነን ስለቀናች ሃይማኖቱ ደሙን በሰማዕትነት ያፈሰሰ የሰማዕቱ የጌርሎስ ልጅ የከበረ ብፁዕና ቅዱስ አባታችን ሀርአብሩክ ያደረገውን ተአምርና ገድል መጽሐፍ እንጀምራለን። በጻድቁ ጸሎት የጻድቁን ገድል ለመጻፍ እግዚአብሔር ለዘላለም ይርዳን፣ አሜን። ከፍጥረት ሁሉ አስቀድሞ በአካል ባህሪ በገጽ በመልክ ተቀዳሚ ተከታይ የሌለው የባህሪ አምላክ በሚሆን ወልድን በወለደ በእግዚአብሔር አብ ስም ከዘመናትና ከዓመታት አስቀድሞ በመልክ በገጽ ፍጹም ሆኖ ከአብ ከተው በተወለደ በእግዚአብሔር ወልድ ስም ከሰዓታትና ከዕለታት አስቀድሞ በመልክ በገጽ ፍጹም ሆኖ ከአብ አካል ዘመ አካል በሰረጸ በእግዚአብሔር መንፈስ ቅዱስ ስም እኒህ የከበሩ ገዢዎች ናቸው። በአካል በገጽ በስም ሶስት ባህሪ በመንግስት በስልጣን በጌትነት በካህሊነት በአገዛዝ አንድ ናቸው። በእነሱ ስም እያመንኩና እየተማጽንኩ በዚች በእናቴ ቤተ ክርስቲያን ፊት ሰይጣንን እክድሃለሁ። ለዚህም መጠጊያ የምትሆን ማርያም ምስክሬ ናት ለዘላለሙ አሚን። የገድል ዜና መጀመሪያ አንደኛ ክፍል አንደኛ ምዕራፍ። አንድ አምላክ የሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ስልጣነ ክህነት ለሌለው ስልጣነ ክህነት እንዲሰጥ ሳይገባው የተቀበለውን እንዲሽር ስልጣነ ክህነት የለው ስልጣነ ክህነት እንዲሰጥ ሳይገባው የተቀበለውን እንዲሽርም የኃጢአትን ሁሉ ማሰሪያ እንዲፈታ ራሱ መስዋዕት ሲሆን መስዋዕትን ከሚቀበል ከሊቀ ካህናት ከእግዚአብሔር ዘንድ የጵጵስና ማዕረግን የተቀበለ የከበረና ስራው ፍጹም የሆነ የብፁዕ አባታችን የሀርአብሩክ ገድልና ተአምርን መጽሐፍ ማንበብ እንጀምራለን። እሱም እንደ ነቢያት ሀብተ ትንቢትን እንደ ሐዋርያት ስብከት ተቀበለ። ድውያንን ከአልጋ በማስነሳት ሙታንን ከሞት በማንሳት በቅድስተ ስላሴ ስም ድንቅ ተአምራትን ያደርግ ነበር። በሰይፍ ደሙን ሳያፈስ እንደ ጊዮርጊስና እንደ ሰማዕታት መጀመሪያ እንደ እስጢፋኖስ ሰማዕት ሆነ። በገዳምና በዋሻ እንደሚኖሩ ቅዱሳን መነኮሳት ሁሉ በጾምና በጸሎት ታላቅ ገድልን ተጋደለ። በስጋ ደካማ ሲሆን ከትጉሃን መላእክት ጋር ተቆጠረ። ንጹሕ ክቡር ልዩ የምትሆን አሸናፊ እግዚአብሔር ሆይ የካህናት ፈጣሪ የጌቶች ጌታ የነገስታት ንጉስ መነሻና መድረሻ መጀመሪያና መጨረሻ የሌለህ እያለ የስላሴን ክብርና ጌትነት ይናገር ነበር። ህግና ስርዓት ካላቸውና መንግስተ ሰማያት ለእነርሱ ከሆነች በክህነት ከሚያገለግሉ ከ24ቱ ካህናት ሰማይ ጋር የመለኮትም ዙፋን እሳትነት ባለው የወርቅ ማጠንት ያጥን ነበር። ጸሎቱና በረከቱ አማላጅነቱ ከኢትዮጵያ ከሀገራችን ልጆች ጋር ለዘላለም ይኑር፣ አሜን። ሁለተኛ ምዕራፍ። ብፁዕ አባታችን ሀርአብሩክ የተጋደለውን ታላቅ ገድልና በህይወተ ስጋ ሳለ ከሞተም በኋላ ያደረገውን ተአምራትን እነግራችኋለን። ድንቅ የሆነ የተአምራቱን ዜናና ከተወለደ በአራት አመቱ ቤቱን ትቶ ዓለምን የናቀ በእናቱ በኩል የአያቶቹ አባት ትንቢት የተናገረለት ለሚሰማ እንናገራለን። በገድሉ ብዛት እግዚአብሔርን ደስ እስከሚያሰኘው ድረስ ወደ ገዳም ሄዶ በጾምና በጸሎት በልመናና በስግደት ተወስኖ 50 ዓመት ኖረ። ከገድሉም ጽናት የተነሳ ትንቢት የመናገር ሀብት ተሰጥቶት ነበር። እነሆ ከልጅ ልጆቼ ከሰባተኛው ትውልድ አንዲት ሴት ልጅ ትወለዳለች አለ። እሷም በጸሎቱ ዓለምን የሚያድን በአማላጅነቱ ነፍሳትን የሚዋጅ ልጅ ይወለዳል ብሎ ትንቢት ተናገረ። ይህ ትንቢት ከተነገረ በኋላ በብዙ ዘመን እግዚአብሔርን የምታመልክ ስሟ ማርያም ሞገሳ የምትባል ሴት ተወለደች። ያችንም ሴት ልጅ እናት አባቷ ለአቅመ ሔዋን እስክትደርስ ድረስ እግዚአብሔርን በመፍራትና በእውቀት አሳድጓት። ለአቅመ ሔዋን በደረሰች ጊዜ እናት አባቷ እግዚአብሔርን ለሚፈራ ስሙ ደመ ክርስቶስ ለሚባል ሰው የሕግ ሚስት እንድትሆነው ሰጧት፣ ዳሩለት። በዚያን ጊዜ ከእሱ ጸንሳ ስልጣኑ እስከ ሰማይ የደረሰና ክብሩም ከሚካኤልና ከገብርኤል ክብር የሚበልጥ ወንድ ልጅ ጸነሰች። ወንዶች ባሮች ለጌቶቻቸው፣ ሴቶች ገረዶች ለእመቤቶቻቸው እንደሚታዘዙ መላእክትና የመላእክት አለቆች መናብርትና ስልጣናት መኳንንትም በየወገኖቻቸውና በየነገዳቸው ይታዘዙለት ነበር። እናቱም እሱን ከጸነሰችበት ጊዜ ጀምሮ እስክትወልደው ድረስ ልብሷን አትታጠቅም ነበር። ለወገቧን መቀነትን አትፈልግም ነበር። በእናቱ ማህፀን ተአምራት እንዳደረገ እንደ ዘካርያስ ልጅ እንደ ዮሐንስ በደስታ እየሰገደ በእናቱ ማህፀን ድንቅ ተአምራትን ያደርግ ነበርና እሷም የመውለጇ ቀን እስኪደርስ በጾምና በጸሎት ተወስና ስታገለግል ኖረች። ከዚህ በኋላ ነሐሴ 27 ቀን በሰው ዘንድ የተናቀ በእግዚአብሔር ዘንድ የተወደደ ይህን ክቡር ጻድቅ ወለደችው። በተወለደም ጊዜ እናት አባቱ ተደሰቱ። የሀገሩ ሰዎች ሙሉ ከእነሱ ጋር ደስ አላቸው። እስከ 7 ቀንም ድረስ ግብዣ አደረጉ። ያንንም ሕፃን አባቱና እናቱ እስከ 7 ዓመት ድረስ እግዚአብሔርን በመፍራት እግዚአብሔርን በማምለክና በእውቀት አሳደጉት። 7 ዓመት ሲሆነው የሚያልፈውንና የሚጠፋውን ዓለም ሁሉ እንዳያይ አይኖቹ ጠፉ፣ ታወሩ። የልጃቸው አይኖች በጠፉበት ቀን እናትና አባቱ አዘኑ። ታውሮም በቤታቸው አንዲት ዓመት ኖረ፣ ተቀመጠ። ሶስተኛ ምዕራፍ። ከተወለደ 7 ዓመት ሲሆነው ረቡዕና አርብን መጾም ጀመረ። እናትና አባቱን በተወለደ በሰባት ዓመቱ ሲጾም ባዩት ጊዜ ሀዘናቸው ወደ ደስታ ተለወጠ። ከዚህም በኋላ በእኒህ እንዲተዳደር ጠቢቡ ሰሎሞን የእግዚአብሔርን ቃል ማመስገን ነውርን ይሰውራል፣ የንጉስም ክብር ባለሟልን ያከብራል ብሎ እንደተናገረው መጽሐፍን ሁሉ ቢማር ያለበትን ነውር
እንደሚሰውር እና በእነዚህም እንዲተዳደር አውቀው በቤተ ክርስቲያን መጽሐፍ ሁሉ እንዲያስተምረው ለመምህር ሊሰጡት ተማከሩ። ከዚህ በኋላ ሲማር እግዚአብሔር ብርቱ መከራና የሚያስጨንቅ በሽታን አመጣበት። አባትና እናቱን በልጃቸው ላይ የሆነውን ነገር አይተው አይኖቹ የታወሩ ይህ ልጃችን በምን ይተዳደራል? በዚህ ዓለም ሳንኖር እንደምን ይሆናል ብለው ታላቅ ሐዘንን አዘኑ። እግዚአብሔርም ከሱ በቀር መጽሐፍትን ሁሉ ከማንም እንዲማር እንዳልፈቀደለት ፈጽሞ አስተውለው አላወቁም ነበር። ይህ ትንሽ ሕፃን ግን ለአባትና ለእናቱ ሲታዘዝ ሲያገለግላቸው ኖረ። ሐዋርያትም በሲኖዶሳቸው ከተወለደ 12 ዓመት ሲሆነው እንዲጾም እንዳዘዙ በየወሩ ከሳምንት 2 ቀን ይጾም ነበር። 12 ዓመት ከሆነውም በኋላ የጌታችን ጾም አብይ ጾምን 40 ቀንና 40 ሌሊት ጾመ። አምላክን የወለደች የእመቤታችን ማርያምን ጾም፣ ሐዋርያት የሰሩትን ጾም ሁሉ መጾም ጀመረ። አባትና እናቱም በ12 ዓመቱ ጾሙን ሁሉ ሲጾም አይተው ተደሰቱ። ይህ ሕፃን ልጃቸው መንፈስ ቅዱስ ጸጋ እንደጸና አላወቁም። ከዚህም በኋላ እግዚአብሔር መጽሐፍተ ብሉይና መጽሐፍተ ሐዲስን ገለጠለት። መጽሐፍተ ሊቃውንትንና መጽሐፍተ መነኮሳትንም ገለጠለት። አዋልድ መጽሐፍትንም ገለጠለት። ከሐሰት መጽሐፍት፣ ከመዋርት፣ ከጥንቆላ መጽሐፍት በቀር የመላእክትንና የሰውን ነገር ፍትህን ሁሉ ገለጠለት። የማኅሌታ የቅዱስ ያሬድንም ዜማ፣ ድጓ፣ ካህናት በምህራን በበዓል ቀን በሰንበት በየሰዓቱ በየወሩ በቤተ ክርስቲያን ተሰባስበው በተመስጦ የሚያገለግሉበትን ገለጠለት። እግዚአብሔር ይህንን ድንቅ ታምራት ለወዳጁ ለብፁዕ አባታችን ዘርአብሩክ ገና በልጅነቱ አደረገለት። እግዚአብሔር እንዲሁ ተአምራትን ያደርግልን፣ በመከራችን ጊዜ ደስታን ያሰማል። ለእሱ እንደገለጠለት መጽሐፍትን ሁሉ ይግለጥልን። መታሰቢያውን ለምናደርግ፣ ስሙንም ለምንጠራ፣ በጸሎቱ ለምንማጸን፣ ለወንዶችና ለሴቶች ልጆቹ በጻድቁ ጸሎት ነፍሳችን እንደዘላለም ይጠብቅ። አሚን። የጻድቁ አባታችን የአቡነ ዘርአብሩክ ረድኤት በረከት ይደርብን። ሰላም ያሳድርን። አምላካችን ሰላም ያውለን፣ ሰላም ያውለን፣ ሰላም ያሳድርን። ምክር ንጥብቆ ለመንግስቱ እንዲያበቃን እንበል። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።